ሰላም ጤና ይስጥልን ውድ ቤተሰቦቻችን እንደምን ቆይታችኋል? አዳዲስና የተመረጡ የሀገር ቤትና የውጭ መረጃዎችን እንድንነግራችሁ ሰዓቱ ፈቅዶልናል። በቅድሚያ ካርስቱ እናስተዋውቃችኋለን። የኢትዮጵያ መንግስት ለሱዳን ማስጠንቀቂያ ልኳል። መሬት አስመልሳለሁ የሚለው እንቅስቃሴ በሱዳን ወገን ሊቆም የሚገባው ነው ብሏል። ሙሉ መረጃውን ይዘናል። በጎንደሩ ግጭት የተሳተፉ መከላከያና ህዝብ ላይ የተኮሱ በግርግሩ ሚናቸው ከፍ ያለ እስካሁን 370 የሚያህሉ መያዛቸው ተነግሯል። ይህንንም በዜና መረጃችን እንመለስበታለን። በዛሬው ዕለት በአዲስ አበባ በርካታ የእስልምና እምነት ተከታዮች የተገኙበት የጎዳና ላይ የአፍጥር ስነ ስርዓት ተከናውኗል። ይሄ መድረክ ለሀገራችን ሰላምና አንድነት በጋራ ዱዓ የምናደርግበት ነው ብለዋል የፕሮግራሙ ተሳታፊዎች። መርሃ ግብሩ ሲካሄድ ለሁለተኛ ጊዜ ሲሆን ከዚሁ ጋር በተያያዘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅሬታ አለኝ ስትል ለሚመለከታቸው አካላት ደብዳቤ ጽፋለች። የአፍጥር ስነ ስርዓቱ ምን እንደሚመስል ደብዳቤውን እስከ ማጻፍ ያደረሰው ቅሬታስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኩል ስለምን እንደተነሳ ዜና ጥንቅራችን ዝርዝር ዘገባ ይነግራችኋል። ትኩስ የዩክሬን የጦርነት መረጃዎችንም አካተናል። ፑቲን በቀናት ውስጥ አዲስ የዓለም ጦርነት ሊያውጁ ይችላል ተብሏል። የሩሲያ ጦር ያልተጠበቀ እርምጃ መውሰዱን ከተቆጣጠረው ከተማ ለቅቆ እየተንቀሳቀሰ መሆኑን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዥ ዩክሬንን እየጎበኙ ባሉበት ሰዓት እሳቸው በሚገኙበት ኪየቭ ከተማ ላይ ሩሲያ ሮኬት ስለመተኮሷ፣ ሌሎችም ተያዥ የሆኑትን መረጃዎች በስፋት እናስደምጣችኋለን። ቆይታችሁን ከፈታ መረጃችን ጋር ስለምታደርጉ በተንቀሳቃሽ ምስል የተደገፉ ዘገባዎችን ላይክ፣ ኮሜንትና ሼር በማድረግ ከእኛ ጋር በወዳጅነት ስለምትሰነብቱ ከሁሉ አብልጠን እናመሰግናችኋለን። በዛሬው ዕለት በአዲስ አበባ የጎዳና ላይ አፍጥር ተካሂዷል። የጎዳና ላይ አፍጥሩ የ22 መስቀል አደባባይ ስታዲየም ሜክሲኮን አውራ ጎዳና ተከትሎ የተካሄደ ነው። የተለያዩ የሀገሪቱ ከተሞች የረመዳን ጾምን ምክንያት በማድረግ ታላላቅ የጎዳና ላይ ኢፍጣር መርሃ ግብር ሲያዘጋጁ መቆየታቸው የሚታወስ ነው። በዚሁ የአፍጥር ፕሮግራም ላይ 10 ሺዎች የሚቆጠሩ የእምነቱ ተከታዮች ተሳታፊ ሆነዋል። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ታላቁ የኢድ ሰላት በኢትዮጵያ በሚል መሪ ቃል ሰፊ ዝግጅት የተደረገበት ሃይማኖታዊ ፕሮግራም በኢትዮጵያ የሚካሄድ መሆኑን አስመልክተው ጥሪ ማቅረባቸውን ተከትሎ በተለያዩ ሀገራት የሚገኙ የእስልምና እምነት ተከታዮች ወደ ሀገር ቤት እየገቡ መሆኑ ታውቋል። ከዚህ በተጨማሪም በጎንደር የተካሄደውን ጥቃት አስመልክቶ በዚሁ መድረክ ላይ ድርጊቱን እንደሚያወግዙ አስታውቀዋል። ይሄ መድረክ ለኢትዮጵያ ሰላምና አንድነት በጋራ ዱዓ የምናደርግበት ነው ብለዋል። በዛሬው ዕለት የአዲስ አበባ የጎዳና ላይ አፍጥር ሙስሊም ኢትዮጵያውያንና ትውልደ ኢትዮጵያውያን የተሳተፉበት ሆኗል። ይህ በእንዲህ እንዳለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የጎዳና ላይ አፍጥሩ የመስቀል አደባባይን አካቶ መከናወኑ አግባብ አይደለም ብሏል። በዚህም በደብዳቤ ጭምር የተቃውሞ ድምፁን ገልጧል። ደብዳቤው ለጠቅላይ ሚኒስትር ጽሕፈት ቤት፣ ለሰላም ሚኒስቴር፣ ለፌዴራል ፖሊስ ኮሚሽን፣ ለአዲስ አበባ ከተማ አስተዳደር የተጻፈ ነው። በዚህ ዙሪያ የዘገባ እስከተጠናቀረበት ሰዓት ድረስ በመንግስት በኩል የተሰጠ ምላሽ የለም። በደባርቅ የሃይማኖት ግጭት ለመቀስቀስ ሰርገው የገቡ ጸጉረ ልውጦች በቁጥጥር ስር ውለዋል። ሰሞኑን በደባርቅ ከተማ የተከሰተውን የሃይማኖት ግጭት ተከትሎ የተረጋጋውን ህብረተሰብ በመቀስቀስ አደገኛ የሆነ የሃይማኖት ግጭት ለማስነሳት የሞከሩ 6 ግለሰቦች በአካባቢው ማህበረሰብ በቁጥጥር ስር ውለዋል። እነዚህ ሰዎች የአማራ ክልል ነዋሪዎች እንዳልሆኑና ከክልሉ ውጪ ወደ አካባቢው ሰርገው የገቡ ጸጉረ ልውጦች መሆናቸውን የተሰማው ይህ ሊረጋገጥባቸው የቻለው ደግሞ በምርመራና በያዙት መታወቂያ እንደሆነ ከስፍራ የደረሰ መረጃ አመልክቷል። ከዚህ ባለፈ በጎንደር ከተማ ፎቅ ላይ በመውጣት በስናይፐር አነጣጥሮ በመተኮስ የሰው ህይወት ያጠፋ አንድ ግለሰብ በጸጥታ ኃይሎች ቁጥጥር ስር ውሏል። በአሁኑ ሰዓት ጎንደር ከተማም ሆነች ግጭቱ የተዛመተባት ደባርቅ ከተማ ወደ ቀደመ ሰላማቸው እየተመለሱ ነው ተብሏል። ይሁንና በጎንደር ከተማ የሰዓት እላፊ ታውጇል። ከምሽቱ 1 ሰዓት ጀምሮ ምንም አይነት የሰውና የተሽከርካሪ እንቅስቃሴ እንዳይኖር ገደብ መጣሉን የተሰማው የጦር መሳሪያ ይዞ እንዲሁም የጸጥታ ኃይሎችን ዩኒፎርም ለብሶ ከቦታ ቦታ መንቀሳቀስም ተከልክሏል። ከዚህ ውጪ በአዲስ አበባ በኒ መስጅድ ጨምሮ በአፋር አንዳንድ አካባቢዎች፣ በጂማ፣ በአሰላ፣ በመቱና በሌሎች አካባቢዎች በጎንደር የተከሰተውን ግጭት በማውገዝ በርካታ የእስልምና እምነት ተከታዮች የተቃውሞ ድምፃቸውን አሰምተዋል። በአሰላ የተወሰነ ግጭት ተከስቶ አፋጣኝ በጸጥታ ኃይሎች ቁጥጥር ስር የዋለ መሆኑ ከቦታው የደረሰ መረጃ አመልክቷል። ይህ በእንዲህ እንዳለ
በጎንደር የሃይማኖት ግጭት ውስጥ እጃቸው አለበት በሚል የተጠረጠሩ ግለሰቦች ቤት ለቤት የማደኑም በቁጥጥር ስር የመዋሉ የጸጥታ ኃይሎች እንቅስቃሴ ዛሬም ተጠናክሮ ቀጥሏል። ከዚሁ ጋር በተያያዘ ቀደም ሲል ተጠርጥረው በቁጥጥር ስር የዋሉ 280 የሚያህሉ ግለሰቦች አሁን ቁጥራቸው 337 ደርሷል። በሌላ ዜና በኦነግ ሸኔ ላይ ጠንከር ያለ ወታደራዊ እርምጃ እየተወሰደ ነው። በዚህ ጊዜ የኦነግ ሸኔ ኃይል ወደ ተለያዩ አካባቢዎች፣ ክልሎች በሽሽት ሰርጎ እየገባ እንዳለ ተሰምቷል። በዚህም በጂማ ዙሪያ ከባድ የመከላከያ ክንድ ያረፈበት የኦነግ ሸኔ ኃይል የደቡብ ክልል ልዩ ወረዳ ወደ ሆነችው የም ልዩ ወረዳ በስፋት ሸሽቶ የገባ መሆኑ ተሰምቷል። በጂማ ጊቤ በረሃ ባለው ስፍራ የተሰገሰገው የኦነግ ሸኔ ታጣቂ ኃይል ከባድ ምት አርፎበታል። የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በዛሬው ዕለት በሰጡት መግለጫ መንግስት በአሁኑ ሰዓት በኦነግ ሸኔ ላይ የወሰደ ባለው እርምጃ በምዕራብ ጉጂ ዞን ዋናው የቡድኑ ማሰልጠኛ ካምፕና ዋናው የቡድኑ የጦር ማሰልጠኛ ሰፈርና ምሽግ በኢትዮጵያ ኃይሎች እጅ የወደቀ መሆኑን ተናግረዋል። በአሁኑ ሰዓት ከኢትዮጵያ መከላከያ ሰራዊት፣ ከፌዴራል ፖሊስና ከኦሮሚያ ልዩ ኃይል የተውጣጣ ጥምር ኃይል በኦነግ ሸኔ ላይ የተቀናጀ ወታደራዊ እርምጃ እየወሰደ ነው ተብሏል። እየተወሰደ ያለው እርምጃ ከወለጋ እስከ ጉጂ፣ ከሸዋ እስከ ጅማ ድረስ ከባድ ውጊያ እየተካሄደበት ያለ ነው። በተያያዘ ዜና ህወሓት በአሁኑ ሰዓት በመሃል አገር የተፈጠረውን ሃይማኖታዊ ውጥረትና ግጭት እንደ መልካም አጋጣሚ በመጠቀም ከዋጃ አካባቢ ተንደርድሮ በራያ ቆቦ የከፈተው ጥቃት ከሽፏል ተብሏል። በዛሬው ዕለት መግለጫ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ህወሓት ሰሞኑን ከአፋር ክልል ጠቅልዬ ወጥቻለሁ እያለ የሚያሰራጨው መረጃ ሐሰት መሆኑንና አሁንም ድረስ የተወሰኑ ቦታዎችን ተቆጣጥሮ እንደሚገኝ ተናግረዋል። እንደ አምባሳደር ዲና ገለጻ ከሆነ ህወሓት በአሁኑ ሰዓት ተጨማሪ ወረራዎችን ለማካሄድ ዝግጅት እያደረገ ነው። በዚሁ መስመር የከፈተው ጥቃት የከሸፈበት በዚያው አካባቢ በመሸገው የፋኖ ኃይል መሆኑን ከስፍራው በደረሰን መረጃ ተረድተናል። ይህ በእንዲህ እንዳለ የእርዳታ እህል ጭነው ወደ ትግራይ ክልል የገቡ የጭነት ተሽከርካሪዎች ሙሉ ለሙሉ አልተመለሱም ተብሏል። እስካሁን ድረስ 1099 ከባድ የጭነት ተሽከርካሪዎች ወደ ትግራይ ክልል የእርዳታ እህል ጭነው ከገቡ በኋላ ሳይመለሱ በዚያው እንደቀሩ በዛሬው ዕለት የኢትዮጵያ መንግስት አስታውቋል። ከግጭት ማቆም ውሳኔው በኋላ ወደ ክልሉ ከገቡት 145 ተሽከርካሪዎች ውስጥ እስካሁን የተመለሱት ከ40 የማይበልጡት ናቸው። በዛሬው ዕለት መግለጫ የሰጡት የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዓለም አቀፉ ማህበረሰብ እርዳታ የማጓጓዝ ፍሰቱ የተሳለጠ እንዲሆን ለማስቻል የትግራይ ታጣቂ ኃይል ከሚነዛው አሉባልታና የጦርነት ጉሰማ እንዲቆጠብ፣ በጉልበት ከያዛቸው አካባቢዎች ለቆ እንዲወጣ፣ እስካሁን ያልተመለሱ ተሽከርካሪዎች እንዲመለሱ ጫናውን አጠናክሮ መቀጠል አለበት ብለዋል። ከሱዳን አንመለስም ያሉ የኢትዮጵያ ወታደሮች ወደ ጋዳሪፍ ግዛት ተወሰዱ። ሱዳን ሆነ ብላ ወታደሮቿን ለህወሓት ለማስረከብ ያደረገችው ነው ተብሏል። ከሰሞኑ 500 የሚያህሉ ትግርኛ ተናጋሪ ወታደሮች በሱዳን ጥገኝነት ጠይቀው ወደ ኢትዮጵያ ላለመመለስ መቁረጣቸው አነጋጋሪ ዜና ሆኖ ነበር። የመከላከያ ሚኒስቴር ከዓመት ጀምሮ በሰላም አስከባሪ ጦር አባላት ላይ የማስከዳት ዘመቻ ሲደረግ ነበር ያለ ሲሆን ወታደሮቹ እንዲመለሱም ጥሪ አድርጎላቸዋል። ታዲያ ዛሬ በተሰማ አዲስ መረጃ በሰላም ማስከበር ሚናቸው ላይ ተሰማርተው የነበሩ ከ500 የማያንሱ ለሁለት ሻለቃ ጦር የሚሆኑ የትግራይ ተወላጅ ወታደሮች በሱዳን የምስራቅ ከተማ ጋዳሪፍ አካባቢ እንደተወሰዱና በዛ በጦር ሰፈር እንደሚቆዩ መረጃው አመላክቷል። ጋዳሪፍ ምን ልዩ አደረጋት? የሱዳን መንግስት ወደዛ ስለምን ወሰዳቸው? የሚለው እያነጋገረ ነው። ጋዳሪፍ ከኢትዮጵያ በጦርነቱ የተሰደዱ ያረፉበት አካባቢ መሆኑ ነው ሌላ ጥርጣሬ እንዲያጭር ሰበብ የሆነው። ቦታው በማይካድራ በዘር ጥፋት የተሳተፉ የሳምሮ ወጣቶችና ስደተኞች፣ የወያኔ ታጣቂዎች በብዛት ይገኙበታል ተብሎ የሚታመንበት ስፍራ ነው። ታዲያ ታጣቂዎቹ ከዚህ አካባቢ እየተነሱ በተደጋጋሚ በሁመራና በመተማ ድንበር በኩል ኢትዮጵያ ላይ ጥቃት ሲሰነዝሩ ቆይተዋል። ከሰላም ማስከበሩ አንመለስም ያሉት ወታደሮች ታዲያ በዚህ በሱዳን ካለው የህወሓት ታጣቂ ጋር ትቀላቀላላችሁ ሲባሉ መክረማቸውን ከተመላሽ ወታደሮች ከሰሞኑ መረጃ ተገኝቷል። ታዲያ ወታደሮቹ በጥገኝነት ጥያቄ ሽፋን ከስደተኛ ታጣቂዎች ጋር እንዲቀላቀሉ ለማድረግ ታስቦ ይሆናል ወደዛ ስፍራ እንዲወሰዱ የተደረጉት። የሱዳን ጦር በተደጋጋሚ ለህወሓት ታጣቂዎች የከባድ መሳሪያ ሽፋን በመስጠት ጭምር በድንበር ጥሰው ወደ ትግራይ እንዲገቡ ማገዙ ሲታወስ፣ ከዚህ ጀርባ ከባድ ሴራ እንዳለ ለመረዳት ቀላል ይሆናል። በጎንደር ከተማ 370 ገደማ ተጠርጣሪዎች በቁጥጥር ስር ውለዋል። በጎንደር ከተማ አስተዳደር ከተከሰተው ግጭት ጋር በተያያዘ 373 ተጠርጣሪዎች በቁጥጥር ስር እንደዋሉ የአማራ ክልል ሰላምና ደህንነት ቢሮ አስታውቋል።
የቢሮ ኃላፊው ደሳለኝ ጣሰው ከጎንደር የጸጥታ ሁኔታ ጋር በተያያዘ በሰጡት መግለጫ በከተማዋ ላይ በተፈጸመው ችግር ምክንያት በዚህ ሲንቀሳቀሱ የነበሩ አካላት መኖራቸውን ገልጠው ጥፋተኞቹን የመያዙ ተግባር እየተከናወነ ነው ብለዋል። ከሀገር ሽማግሌዎች፣ ከሃይማኖት አባቶችና ከሌሎች የህብረተሰብ ክፍሎች ጋር በመወያየት ወደ ሰላም ከተመለሰ በኋላ ትናንት እንደገና እኩይ ዓላማቸውን ለማስፈጸም ፍላጎት በነበራቸው አካላት በተነሳ ግጭት የሰው ሕይወት ማለፉንና ንብረት መውደሙን አስታውቀዋል። ትናንት ዳግም ግጭት ለመቀስቀስ የሞከሩት ተጠርጣሪዎች በቁጥጥር ስር እንደዋሉ ያስታወሱት ኃላፊው በተወሰደው እርምጃ ጎንደር ወደ ሰላም እየተመለሰች እንደሆነና አስተማማኝ የሚሆነው በጥፋት የተሳተፉትን በሙሉ ስንይዛቸው ነው ብለዋል። ይህ ዘገባ እስከተጠናቀረበት ሰዓት ድረስ የጸጥታ ኃይሉ በሰራው ስራ 373 ግለሰቦች በቁጥጥር ስር ውለዋል። ኃላፊነታቸውን ያልተወጡ የጸጥታ ኃይሎችና መሪዎችም በሕግ ተጠያቂ ይሆናሉ ነው የተባለው። የውጭ መረጃም ፑቲን በቀናት ውስጥ አዲስ የዓለም ጦርነት ሊያውጁ ይችላሉ ተብሏል። የእንግሊዝ መከላከያ ሴክሬተሪ ፑቲን በመጪዎቹ ቀናት አዲስ የዓለም ጦርነት ያውጅ ይሆናል ሲሉ አስጠንቅቀዋል። የእንግሊዙ መከላከያ ኃላፊ ቤን ዋላስ በሩሲያ በቀናት ውስጥ በብዙ ቁጥር ህዝቧን ልታነቃንቅና በላብ አደሮች ቀን አዲስ ጦርነት ልታውጅ ትችላለች፣ ምናልባትም የሚታወጀው አዲሱ ጦርነት የዓለም ናዚዎች ላይ የሚደረግ ዘመቻ ሊሉት ይችላሉ ብለዋል። ፑቲን ጎረቤት ሀገር ዩክሬንን ፌብሩዋሪ 24 ላይ ስትወር የዩክሬን ናዚዎች ላይ የሚደረግ ልዩ ወታደራዊ ኦፕሬሽን እንደሆነ መናገሩን ያስታውሱት የመከላከያ ኃላፊው የመጀመሪያው ዙር ሳይሳካ ሲቀር ሁለተኛ ማስጀመሩን አንስተው ገና ለቀጣይ ዓመታት ዘመቻውን ይቀጥል ይሆናል፣ ታዲያ ይህንን ሲያደርግ ዩክሬንን ብቻ ሳይሆን ሩሲያ ከዓለም ጋር ጦርነት እንደገባች አድርጎ ከሰሞኑ ያውጅ ይሆናል ብለዋል። ምዕራባውያን ለዩክሬን ጦር ማቀበል መቀጠላቸውን በተመለከተ ሩሲያ የኒውክሌር ኃይሏን እንደ ማስፈራሪያ ስትጠቀምበት ነበር ያሉት ኃላፊው የኒውክሌር ጦርነት ለከሸፈው የሩሲያ ዘመቻ ማስፈራሪያ ሆኗል ብለዋል። ፑቲን በቀጣይ ቀናት በተለይም በሜይዴይ አዲስ ጦርነት ዓለም ላይ ቢያውጅ አልገረምም፣ የምጠብቀው ነገር ነው ሲሉም እግረ መንገዳቸውን ጠቅሰዋል። ፑቲን አሁን በጦርነቱ ከመቀጠል ውጪ አማራጭ የለውም፣ እየከሸፈበትም ቢሆን ጦርነቱን ማስፋት ብቻ ነው አካሄዱ። ስለዚህ የሩሲያን ሕዝብ ለማነቃነቅ ሲል በሜይዴይ ዓለም ላይ አዲስ ጦርነት ሊያውጅና ክተት ሊጠራ ይችላል ሲሉ ግምታቸውን አስቀምጠዋል። የእንግሊዙ መከላከያ ኃላፊ ይህንን ይበሉ እንጂ በምስራቅ ዩክሬን የሩሲያ ጦር ከምዕራብ ስህተቱ በደንብ ተምሮ እያረመ ስልቱን ቀይሮ ብዙ ቦታዎችን መቆጣጠር መቀጠሉ እየታየ ይገኛል። የሩሲያ ጦር ያልተጠበቀ እርምጃ ወሰደም። ከማሪፖል ከተማ ወታደሮቹን አስወጥቷል። ማሪዮፖል ከተማ ከሰሞኑ በሩሲያ ቁጥጥር ስር መዋሏን የሩሲያ መንግሥት እወቁልኝ ማለቱ የሚታወስ ነው። ከተማዋን ለመያዝ ከሁለት ወር ለበለጠ ጊዜ ከፍተኛ ተጋድሎ ሲደረግ ቆይቷል። የዚህ ውጤት ታዲያ ከተማዋ ስሟን ብቻ ይዛ እንድትቀር ሙሉ በሙሉ እንድትወድም አድርጓታል። የመጨረሻው የዩክሬን ጦር አሁንም የብረት ማምረቻ ፋብሪካ ውስጥ እጅን ስጥ እየተባለ በእንቢታው እንደቀጠለ ነው። ታዲያ ዛሬ ላይ እንዲህ ሩሲያ ዋጋ የከፈለችበትን ከተማ ለቅቃ እየወጣች መሆኑን የአሜሪካ የመከላከያ ተቋም ፔንታገን አስታውቋል። በከተማዋ ካለው የሩሲያ ጦር አብዛኛው ከተማዋን ለቅቆ ወደ ሰሜን ምስራቅ አቅጣጫ እየወጣ እንዳለ ፔንታገን ተናግሯል። የሩሲያ ጦር ትኩረቱን በሰሜን ምስራቅ ከተማዋ ኦብላስት ላይ ለማድረግ ማሪዮፖልን እየለቀቀ በመንቀሳቀስ ላይ መሆኑን የተነገረው ፔንታገን በተጨማሪም ይህንን ስንል ሩሲያ በማሪዮፖል ድብደባ መቀጠሏን አቁማለች ማለት አይደለም፣ ከተማዋን ተቆጣጥራለች እያልንም አይደለንም ብለዋል። ከቀናቶች በፊት የሩሲያ ጦር ሜካናይዝድ ክፍል 500 የሚሆኑ ታንኮችን በሰልፍ ወደ ማሪዮፖል መግባታቸውንና የተገንጣዩን ግዛት የዶንባስን ባንዲራም በከተማዋ ከፍታማ ስፍራ ላይ መትከላቸውን ይታወሳል ሲል ፔንታገን አሁንም ከተማዋ በሩሲያ እጅ አይደለችም ሲል ፀሐይ የወጣበትን መረጃ ማስተባበል መርጧል። የተባበሩት መንግስታት ድርጅት ዋና ጸሐፊ ያሉበት ከተማ በሮኬት ተመታም። ዜሌንስኪ የሮኬት ጥቃቱ ሩሲያ የተባበሩት መንግስታት ድርጅትን ለማዋረድ ያደረገችው ሙከራ ነው ብለውታል። ኪየቭ በሮኬት የተመታችው በሞስኮ ከቭላድሚር ፑቲን ጋር ቆይታ ያደረጉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዥ ወደ ዩክሬን አቅንተው ኪየቭን ጨምሮ በሩሲያ ኃይሎች ከፍተኛ የሰብአዊ መብቶች ጥሰትና የጦር ወንጀል ተፈጽሞበታል የተባለችዋን የቡቻን ከተማ እየጎበኙ በነበሩበት ወቅት ነው። የሮኬት ጥቃቱ ሩሲያ ሰሞኑን በደቡብና ምስራቅ ዩክሬን የጀመረችው መጠነ ሰፊ ወታደራዊ ዘመቻ አንደኛው አካል ነው ተብሏል። ትናንት ማምሻውን በደረሰው የሮኬት ጥቃት ቢያንስ ሶስት ሰዎች ሳይቆስሉ አልቀርም ሲል ፍራንስ 24 ዘግቧል። የከተማይቱ ከንቲባ ቪታሊ ክሊችኮ ይህንኑ አረጋግጠዋል። ከጉቴሬዥ ጋር የተመድ የሰብአዊ ጉዳዮች ጽህፈት ቤት ቃል አቀባይ ሳቪያኖ በበኩላቸው የጦር ቀጠና ነው፣ ነገር ግን በአጠገባችን መከሰቱ አስደንጋጭ ነው፣ በልዑካን ቡድኑ ላይ የደረሰ ጉዳት እንደሌለ በመጠቆም
ዜሌንስኪ ከጉቴሬዥ ጋር ካደረጉት ውይይት በኋላ ነው ጥቃቶች የተከሰቱት። ሩሲያ የተባበሩት መንግስታት ድርጅትንና ድርጅቱ የሚወክለውን ሁሉ የማዋረድ ሙከራ አድርጋለች ሲሉ ይህንኑ አውግዘውታል። የሮኬት ጥቃቱን በተመለከተ የሩሲያ ጦር ቃል አቀባይ ለጋዜጠኞች በሰጡት ቃል የሞስኮ ጦር በ38 ወታደራዊ ኢላማዎች ላይ የአየር ድብደባን እንደፈጸመ ከመናገር ውጪ በኪየቭ ዙሪያ የተናገሩት ነገር የለም። ኔቶ የፊንላንድና ስዊድንን አባልነት እቀበላለሁ አለ። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ፊንላንድና ስዊድንን ለአባልነት ካመለከቱ እጃችንን ዘርግተን በአባልነት እንቀበላቸዋለን ብለዋል። ሁለቱ ሀገራት በተመሳሳይ ጊዜ የኔቶ አባል ለመሆን ማመልከቻቸውን ለማቅረብ እየተዘጋጁ እንዳሉ ተሰምተዋል። ስቶልተንበርግ ፊንላንድና ስዊድን የአባልነት ማመልከቻ ካቀረቡ ምን ገዶን በደስታ እንቀበላቸዋለን ብለዋል። ፊንላንድና ስዊድን ከማንኛውም የጦር ህብረት ገለልተኛ ሆነው የቆዩ ሀገራት ናቸው። ከቅርብ ዓመታት ወዲህ ግን ከኔቶ ጋር እየተቀራረቡና የጋራ የጦር ልምምድ ጭምር ሲያደርጉ ታይተዋል። ሩሲያ የሁለቱ ሀገራት የኔቶ አባልነት ከፍተኛ መዘዝ የሚያስከትል ነው። ፊንላንድና ስዊድን ኔቶን ለመቀላቀል የጀመራችሁትን ሂደት በጊዜ አስቁሙ፣ አለበለዚያ በዚህ ከገፋችሁበት ግን እኔን አያድርገኝ እያለች ነው። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።